ሰላም የዩቲዩብ ተመልካቾቼ እንደምን አላችሁ? ዛሬም በአዲስ ቪዲዮ መተናል። በዛሬው ቪዲዮአችን እንዴት አድርገን እንደዚህ ከመረጥነው ከለር ውጪ ሌላውን ብላክ ኤንድ ዋይት እንዴት አድርገን ማድረግ እንችላለን የሚለው ነው የምናየው። ሰብስክራይብ ያላደረጋችሁ ሰብስክራይብ በማድረግ ቤተሰብ ሁኑ። እንዲሁም ቶሎ ቪዲዮቻችን ደርሳችሁ የደውል ምልክቷን ተጫኑ። ሰብስክራይብ ያደረጋችሁ ደግሞ ላይክ፣ ኮሜንት፣ ሼር አድርጉ። ቀጥታ ወደ ቱቶሪያላችን እንሄዳለን። ቪዲዮአችን ይሄ ነው። ስለዚህ ኢፌክት ላይ መጣና ሊቭ ከለር የምትላለች እሷን ኢፌክት ስቤ ቪዲዮ ላይ አስገባለሁ። ከዛ ኢፌክት ኮንትሮል ላይ መጥቼ ወደታች እዚህ ጋር ከለር ቱ ሊቭ የምትላለች የሷንችን ከለር መምረጫዋን ነክቼ የልጅቷን ሹራብ እመርጣለሁ። ከዛ እቺኛዋን ዩዚንግ ሂው የምትለዋን እመርጣለሁ። ከዛ አማውንት ኦፍ ዲኮሎር የምትለዋን መጨመር ነው፣ 100 እናደርገዋለን። እዚህ በእንደዚህ አይነት መልኩ የልጅቷን ሹራብ ብቻ ከለር ሰጥቶልን ሌላውን ነገር ግን ብላክ ኤንድ ዋይት አድርጎልናል ማለት ነው። ስለዚህ በእንደዚህ አይነት መልኩ ሌሎች ቪዲዮዎችንም መስራት እንችላለን ማለት ነው። ለዛሬ የነበረን ቪዲዮ ይሄንን ይመስላል። ሰብስክራይብ ያላደረጋችሁ ሰብስክራይብ በማድረግ ቤተሰብ ሁኑ። እንዲሁም ቶሎ ቪዲዮቻችን ደርሳችሁ የደወል ምልክቷን ተጫኑ። ሰብስክራይብ ያደረጋችሁ ደግሞ ላይክ፣ ኮሜንት፣ ሼር በማድረግ ቤተሰብነታችሁን አጠናክሩ። እናመሰግናለን።